እርሱ እንደኔና እንዳንተው ሰው ነው። ስጋውና አጥንቶቹ የተሸከሙለት የሚበላና የሚጠጣ የሚተኛና የሚነሳ ግና ምድር አብቅላ ካጎረሰቻቸው ሰዎች ሁሉ የሚበልጥ ሰዎች ሁሉ ከእርሷ ላይ ይኖራሉ። በኋላም የሰሩትን ሰርተው ሞት በሚባል ቡጥኛ ተዘረው ዳግም ከእርሷ ይመለሳሉ። እናም እርሷ ከእርሷ ሜዳ ላይ ተንከላውሰው ከመቃብር ቤቷ ከታቀፉት ሁላ ምርጡን ጥሬ ብትባል አንድ ሰው ነጥላ ትጠራለች። በእርግጥ እርሱ ካለፉትም ወደፊት ከሚመጡትም ሕዝቦች ሁሉ ምርጡ ነውና። Oh people! I have something very important to say to you. Please gather around and lend me an attentive ear. በርግጥ በርሱ ያላመኑ በጣም ብዙ ህዝቦች ቢኖሩም በአሁኑ ጊዜ በዓለም ላይ ከ1.5 ቢሊዮን በላይ ሰዎች ስሙን ደከረሜል ላይ የጣፈጣቸው ይጠሩታል። እኔናንተም ሙስሊም ወንድሜን ብንሆን ወደዚች ምድር ስንመጣ ወላጆቻችን በቀኝና ግሯ ጆሮቻችን አዛን ብለውልናልና ከእናትና አባቶቻችን በፊት ስሙን ሰምተኗል። እናም ደጋግመን ጠርተኗል። ይህ ሰው ከ1400 ዓመታት በፊት ሴት ልጅ ከነነፍሷ ተቀበረ በነበረበትና ዓለም በድንቁርና ጨለማ በተዋጠችበት ጊዜ ለዓለማት ህዝነት ይሆን ዘንድ ከአረቢያ ምድር ብቅ አለ። እናም በርሱ ሰበብ በወቅቱ በድንቁርና ጨለማ የተዋጠችው አረቢያ ብቻ ሳትሆን ለመላው ዓለም በስራት ሆነ። He said, listen, I am the messenger of God and I'm bringing you the news of believing in the one God. Then to change your ways and your traditions and your cultures to be truthful. ለዓለም ብስራት ይሁን እንጂ መልእክቱን ለማድረስ መንቀሳቀስ በጀመረ ጊዜ መንገዱ ሁሉ አልጋ ባልጋ አልነበረም። እንዲያውም እሾህ ተነጠፈለት፣ እላዩ ላይ የድንጋይ ማት ዘነበበት፣ የጥላቻ ማት ወረደበት። አሁን ጥቂቶቹ ሲቀሩ ወዳጆቹ ሳይቀር ፊት ነሱት። ይሁን እንጂ የተኛበት ሰሊል ጀርባው ላይ ሰንበር እስኪያወጣ በረሃብ ሰበብ ሆዱ ላይ ድንጋይ እያሰረ ቤቱ እሳት ሳይነድ ቀናት እያለፉም ቢሆን ጥርሱን ነክሶ ያን ቀውጢ ጊዜ አሳልፈው። ያ ቀውጢ ጊዜ ተከታዮቹን ማሳራቸውን አይተዋል። ቢላልን እንደሚደርቅ ልብስ የሚያቃጥለው የበረሃ ፀሐይ ላይ ሰጥተውት ክፉኛ ያሰቃዩትም ነበረ። ግና እርሱና መሰሎቹ መልሳቸው አንድና አንድ ነው፣ አሃዱን አሃድ። The story of Bilal radiallahu anhu, how he's dragged into the desert on the burning sun, a boulder placed upon his chest. And he would say, Ahadun Ahad, one, one, as he was being tortured over and over again. Allahumma salli ala Sayyidina Muhammad. ግና የረሱል ተከታዮች በአላህ በማመናቸው ብቻ ስቃይ ሲበዛባቸው ሰላም የሚያገኙበት ቦታ ማግኘት ነበረባቸው። እናም ረሱል ሰለላሁ ዐለይሂ ወሰለም ወሳኝ ውሳኔ ወሰኑ። Muslims were being tortured and they needed somewhere to go that was safe. And so the Prophet Muhammad took this opportunity to make a very important decision. ወደ ውዲቱ ሀገራችን አቢሲኒያ ላኳቸው። ምክንያቱም በወቅቱ ክርስቲያን የነበረው ነጃሺ ፍትሐዊም ነበርና። He sent them to a land called Abyssinia to be ruled and taken care of by a just king who happened to be a Christian. Allahumma salli ala sayyidina Muhammad.
በዚች አጭር ያየር ሰዓት ስለ ረሱል ሰለላሁ ዐለይሂ ወሰለም ጽናትና ጥንካሬ፣ ስለ ባልደረቦቹ መስዋዕትነትና ለእስላም ስለከፈሉት ውለታ ለመናገር አልሞክርም፣ ብቃቱም የለኝም። ለዚህ የሚሆን አንድ ገጠመኝ ግን ልብ በሉልኝ። ረሱል ሰለላሁ ዐለይሂ ወሰለምን ወደ አላህ መጣራትን እንዲያቁሙ በሴትና በስልጣን ደልለዋቸው ነበር። እንኳን ሴትና ስልጣን ፀሐይና ጨረቃንም ቢሰጧቸው የተላኩበትን መልእክት ከማድረስ ወደ ኋላ እንደማይሉ አስረግጠው ነገሯቸው። To give you money and women, whatever you want we give you, say give me the sun or give me the moon, I'm not going to stop. እናም ከብዙ ስቃይና መከራ ከብዙ ትግልና ውጣ ውረድ በኋላ በመጨረሻም የአረቢያ ምድር የለበሰችው የድንቁርና ካባ ተገፈፈ። ለአረቢያ ምድር ብቻ ሳይሆን ለዓለምም ብርሃን ሆነ። በዚህም ሰበብ ሙስሊሞች ብቻ ሳይሆኑ ታላላቅ ኢማንያንም የአላህ መልእክተኛ የሆኑት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የምድርን ገጽ ከረገጡት ሁሉ ታላቅ ሰው መሆናቸውን ይመሰክራሉ። ከነዚህ መሃል የስነ ፈለክ ተመራማሪ የሆኑት ሚካኤል አርት ይገኙበታል። ሚካኤል አርት በሰው ልጆች ላይ ከፍተኛ ተጽዕኖ ያሳደሩ ግለሰቦችን ታሪክ ካጠኑ በኋላ 100ዎቹ በሚል ርዕስ አንድ መጽሐፍ አሳተሙና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ አውራ የምርጦች ሁሉ ምርጥ መሆናቸውን መስክረዋል። My choice of Muhammad to lead the list of the world's most influential persons may surprise some readers and may be questioned by others. But he was the only man in history who was supremely successful on both the religious and secular levels. ከፍተኛ ተጽዕኖ ያሳደሩ ሰዎችን ስዘረዝር መሐመድን በአንደኝነት ማስቀመጤ አንዳንድ አንባቢያንን ሊያስገርምና ሌሎችንም ሊያጠራጥር ይችላል። ነገር ግን በታሪክ ውስጥ በሃይማኖትም ሆነ በዓለማዊ በኩል በደንብ የተሳካለት ሰው ቢኖር መሐመድ ብቻ ነው። ፍላስፋ አንደበተ ርቱ ሐዋርያ ህጋዋቂ የጦር ሰው የተላላቅ ሳቢዎች ባለቤት የእውነተኛ እምነት ታዳጊ የሃምድራዊና የአንድ መንፈሳዊ ግዛት መስራች ነው። የሰዎችን ታላቅነት ይመዝናሉ ያልናቸውና ያሰኙንን መመዘኛዎች ብንጠቀም ከርሱ የሚበልጥ ሰው እናገኝ ሆን ብሎ ጠይቆ ማንም ደማህመድ ብሎ የሚመለሰው ደግሞ ላማርቲን የተባለ ጻፊ ነው። ላማርቲን የትርኮችን ታሪክ ስጽፍ ስለ ረሱል ሰለላሁ ዐለይሂ ወሰለም እንዲህ የሚል የመሰከረ ቃል አስፍሯል። Lamartine, the famous French historian, in his book The History of the Turks, said about Prophet Muhammad, If greatness of purpose, smallness of means, and outstanding results are the three criteria of human genius, who could dare to compare any great man in modern history? with Muhammad የሰዎች ማንነትና ድንቅነት የሚለካው ባነገቡት አላማት ልቅነትና ስፋት አላማቸውን ለማሳካት ባላቸው መንገዶች ምንትነትና ባስገኙት ጥጤታ መርቅነት ከሆነ ከዘመናችን ተላላክ ሰዎች አንዱን እንኳን
ከመሐመድ ጋር ለማወዳደር የሚቃጣው ማን ነው? قل إن كنتم تحبون الله فاتبعوني يحببكم الله. حب رسول الله صلى الله عليه وسلم يشعرك بتفجر الأنوار في قلبك. There is no man more dear to me throughout the whole of history than the one who was sent as a guide leading people from darkness to light. His message was simple and clear, that there is one God whom we must all fear, inviting people towards Allah. His name is Muhammad Mustafa. His name is Muhammad Mustafa. بلغ الأولى بكماله كشف التجا بجماله حسنت جميع خصاله صلوا عليه وآله. يا رسول الله عالم درسوا عليكم برغت الداقم ماتايم اني برسو نبينا تركت شلو የሞዳት ሁሉ የሞዳት ነፍስም ጭምር ፍዳት ሁሉ